128ኛውን የአድዋ ድል በዓል በደማቅ ሁኔታ ለመዘከር በቂ ዝግጅት መደረጉን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። መምሪያው የበዓሉን አከባበር በተመለከተ በሰጠው ጋዜጣዊ መግለጫ በዓሉ በተለያዩ ኪነ ጥበባዊ ዝግጅቶች እንደሚከበር ገልጿል። ደምስ አረጋ። ከኢትዮጵያውያን አልፎ የመላ አፍሪካውያን ኩራት የሆነውን የአድዋ ድልን ከተባባሪ አካላት ጋር በድምቀት ለማክበር ዝግጅት መደረጉን በደቡብ ወሎ ዞን ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ይርነቃቸው ጌታነህ በመግለጫቸው ተናግረዋል። ዘንድሮ የሚከበረው የአድዋ መታሰቢያ ድልን በተመለከተ ያው እንደሚታወቀው በሀገር አቀፍ ደረጃ ለ128ኛ ጊዜ የሚከበር ክብረ በዓል ነው። ክብረ በዓሉም አድዋ ለዘላቂ ሰላምና ለሀገረ መንግስት ግንባታ በሚል መሪ ቃል የሚከበርበት ነባራዊ ሁኔታ ነው ያለው። ይህንን ታሳቢ በማድረግ በዞናችን ደረጃ ከወሎ ዩኒቨርሲቲ ጋር በመተባበር ከዚህ በፊት እንደምናደርገው ከወሎ ዩኒቨርሲቲ ጋር በመተባበር ክብረ በዓሉ እናከብራለን ማለት ነው። ይህን ክብረ በዓል ስናከብር አድዋና አድዋን በተመለከተ መንገድ ክብረ በዓሉ በደመቀና ታሪካዊ ዳራውን በጠበቀ መንገድ የሚከበርበት ነባራዊ ሁኔታ ነው ያለው። እንደ ቡድን መሪው ገለጻ በዓሉን ታሪካዊ ዳራውን በጠበቀና በተለያዩ የኪነ ጥበብ ስራዎች እንዲሁም ጥናታዊ ጽሁፎችን በማቅረብ በድምቀት ለማክበር የቅድመ ዝግጅት ስራዎች ማለቃቸውን ይናገራሉ። አከባበሩን በተመለከተ የሚመለከታቸው ባለድርሻ አካላት አሉ። ከተቋም አንጻር የሚመለከታቸው ባለድርሻ አካላት አሉ። በተግባር ሂደት ውስጥ ደግሞ ለተግባሩ አስፈላጊ ናቸው ተብሎ የሚመለከቱ የህዝብ ክንፎችም አሉ። ስለዚህ ክብረ በዓሉ ሲከበር ቅድም ለመግለጽ እንደሞከርኩት የአድዋ ድል መታሰቢያ ማዕከል አድርጎ የሚከበረው በቲያትር ይከበራል ማለት ነው። የግድ አጠቃላይ ነባራዊ ሁኔታውን የሚያሳይ ቲያትር፣ ስነ ጽሁፎች እንደዚሁም ደግሞ በምሁራን የአድዋን አጠቃላይ ነባራዊ ሁኔታ የሚያሳይ ጽሁፎች ቀርበው ለባለድርሻ አካላት ይቀርቡላቸዋል። ያንን መሰረት አድርጎ ውይይቶች ተደርጎ የሚዘከርበትና የሚከበርበት ነባራዊ ሁኔታ ነው ያለው ማለት ነው። በዝግጅቱ የአድዋ ድልን በተመለከተ በዞኑ ያሉ ታሪካዊ ቦታዎችና ሁነቶች እንደሚዘከሩ ቡድን መሪው ተናግረዋል። ታሪካዊ ቦታዎችን በተመለከተ እኛ ለማክበር ያሰብነው አሁን ባለበት ተጨባጭ ነባራዊ ሀቅ ላይ ቁመን አትሊስት የሚመለከታቸው ተቋማት አሉ። ስለዚህ እኛ በዞን ደረጃ እናከብረዋለን። ስለዚህ የሚመለከታቸው ተቋማት ባለድርሻ አካላት ደግሞ በተሳተፉበት ልክ በየአካባቢያቸው በመሄድ ማለት ለምሳሌ አሁን በዋናነት ውጫሌና የስማ ንጉስ ውል ስምምነት የውጫሌ ውል ስምምነትና ወረይሉ ደግሞ የክተት አዋጁ ማዕከል አድርገን የምናየው ሀሳብ ቢኖረንም በዋናነት በየአካባቢው እንደዚሁ ታሪኩ ተዘክሮ የሚውልበት በተግባርም ተቋምም ስላለን በተቋማችን አስተባባሪነት ተግባሩ እየተመራ የሚፈጸምበት ነባራዊ ሁኔታ ነው የሚኖረው ማለት ነው።